በአምራቹ እንዳስቀሩ ምፈልገው ይሄ ኦልሞስት ለገጣፎ ጫፍ ያለ አከባይ ተራራ ነው ተመከቱ ከዛ ተራራ ጀምራቹ ቦታውን ተመከቱ እስከ ቢሾፍቱ መውጫ ጎሮ ይባል ሰፈር ድረስ ሜዳው ይሄ ነው አሁን ያንም ያክል ሰፊ ቦታ ፕሮፐር የሆነ ሪል ስቴት ከሰራን 1 ሚሊዮን ሰው ሊይዝ ይችላል ይሄ ያለ ነው በቦታኛ ምን ተጨቃጨቀው ለምን ወጣው ያናይም ተቀምጦ ነው እዛ በሐሳሚ ነታረከው እንጂ ምን አፍት እንዳለው ወጣ ብሎ አይ ይሄን ቦታ ስታዩ ምን እንደሚያዳርቀን እዛም አይገባችሁም ማለት ነው ነገራችን ላይ ይሄ ሌከር ራውንድ በጣም ይገርማችኋል የዛሬ 2 አመት ተኩል ምናምን ብትመጡ ያው ይሄ መንገድ የለም አልተተከለም የተቆፋፈረ ቦታ ነው በቃ ምን ሊሆን ነው ይሄ ነገር እንደው ይሆናል እንደው መልክ ይዛል የሚለው ጉዳይ አሳሳቢ ነው አሁን ግን በዲዛይናችን መሰረት everything in place on all ሚቀረን ነገር beautification ብቻ ነው ይሄ የምታዩት ኮንክሪት 20 ሳንቲሜትር ልክ እንደ friendship square እንዳለው ድንጋይ ፋይናሊ ይቀመጥ ታቃላችሁ አዛ ምን እንደበት ወክ እናርግበት ሙሉ በሙሉ አለው እሱ ይሄ ኮንክሪት የተሰራው ለ500 አመት እንዲያገለግል ተደርጎ ነው አሁን የሀገራት ኮንቲኒቲ ላይ ጫካ በዚህ ወጣ በዚህ ገባ ፖለቲካ ላይ ያሉ ሰዎች መገንዘብ ያለባቸው ይሄ ስራ የተሰራው ለ 20 ጄኔሬሽን ነው ተልቱቦን ካለማጋነን 2-3 ቢሊዮን ብር ኮስት የሚያደርጉ ዳክተሮች ተቀብረዋል። የዛሬ አመት ብትመጡ በቃ ቱቦ ብቻ ነው በሙሉ በኋላ ላልኳችሁ ፐርፐዝ የሚውል ማለት ይሄ ብቻ አይደለም ባይዘይ ከዚህ ሳይዝ 4-5 ከፍ የሚሉ አሉ 3 የሚያንሱ አሉ። አሳያቸዋል በየቦታው ካገኘን ክፍት ቦታ ሁሉ ኔትወርኩ የታጠረ ነው ገብተህ ሜንቴን ማድረግ የሚያስችል ማለት ከዚህ ሳይዝ በላይ ሰፋ ሰፋ ያሉ ቢያንስ ሁለት ሶስት ስቴፖር ላይ አሉ። ወርታሽ ደግሞ አሳያቸዋል በጣም ብዙ አሉ። ከፍተኛ የሆነ ኔትወርክ ታች አለ ማለት ነው። አሁን ከአመት በኋላ ስትመጡ ይሄም ሲሸፈን ኮንክሪት አታዩም አይደለም ከሆነ ጊዜ በኋላ እናንተ ግን እንትን በጭንቅላታችሁ ወደ ታች የተቀበረ ወደ ላይ የሚሰራ እንዳለ አስቡ። ይሄ ትንሹ ሌክ ነው። በትንሹ ሌክና በትልቁ ሌክ መካከል 10 ሜትር ወተርፎል አለ። ከዚህ ወደ ሁለተኛው ትልቁ ሌክ ገብቶ ከዛ ወደ ሪዘርቫየር ገብቶ እንዳለ ውሃው ተመልሶ ይመጣል። ግን ወተርፎሉ እዚህ አካባቢ ነውና ሚረብሽ አይነት ይሄ የምታዩት ድንጋይ በሙሉ የሆነበት ዋና ዓላማ ወተርፎሉ ናቹራል እንዲመስል ነው። ስኖር እናየዋለን። 3 ሰዓት ዝናብ ዘንቦ ናን ስቶፕ ዘንቦ ከ30 ደቂቃ በኋላ ትመጪ ጠብታው አታገኝ። ዘ ሆል ዝናቡ ቅድም ባያችሁ መንገድ ሳክ አድርጎ ወደ ሌኮቹ ያስገባል። እና ከዘነበ በኋላ ስንወጣ ደረቅ እንትን የምናገኝ ማለት ነው። ለዛ ነው ከሁሉም ኔትወርክ ወደ አንድ ቦታ ስለሚፈስ ነው የተገኘው።